ታዲያስ አዲስ ሚካኤል በላይን አዲስ አልበሙ በራሱ ዩቲዩብ ቻናል ሚካኤል በላይን ዩቲዩብ ላይ ገብታ አብላችሁ ግን በጣም ገና እንደወጣ በጣም ብዙዎች እየወደዱት ነው የተቀባበሉት ነው። አሁን ደግሞ የቲክቶክ ትሬንድም እየሆነ ነው ገና ከመውጣቱ። አንድ ቃል ራሱ ሚካኤል ሄሎ ሚኪ yes yes አማች አማች እንዴት ነው ይታወቃል ምን እንደብቀዋለን ብለናል ምን በዚህ ሰዓት የሚደብቅ ነገር እነዚህ እኔ በደብቀው እንኳን እነዚህ አጠገብ ያሉት ሁለት ሰዎች አያጋፍጡንም ብለናል እንኳን ደስ አለ በጣም ደስ የሚል ግጥሙም ዜማው ሙዚቃ ቀነብሩም የተዋጣለት ድንቅ ሥራ ነውና ብዙዎች እንግዲህ አስተያየት እየላኩልን ነው። እንደውም ሳሚኝና ለሙት አንድ ቃል አንድ አራት አምስት ዘፈኖች እንደገና ይደመጡ እየተባለ ነው። ኦኬ እንዴት ነበር ዝግጅቱ አይደል? ከዝግጅቱ ጀምሮ ያለውን ሂደት እስቲ ምን ያህል ፈጀልት ነው? ምን ያህል አመት? አይ ምን ያህል ገዘው አይደለም ምን ያህል አመትሽ? እንዴት ነበር አልበሙ? አልበሙ የሄድኩበት ለማዘጋጀት በዚህ ሰዓትማ ይበቃ ነው አይደለ? በጣም ረጅም ጊዜ አድካሚ ነበር። ረጅም ጊዜ ነው ያው እንደምታውቁት። በርግጥ ይሄን ያህል ሙሉ ጊዜ ፈርቻለሁ ማለት ሳይሆን በተቆራረጡ ጊዜያት ነበሩ። እንግዲህ ያው የዛኛው አልበም የነው የደረሰበት ደረጃ ጫናና ጭንቀቱን ጨምሮብኝ ነበር። ምክንያቱም ከዛ ኩል ከዛ የበለጠ ሞን ስለነበረበት እኩል እየበለጠ በቃ እሱ አስጨንቆኝ ነበር እና አንዱ ለመቆየቱ ማስተዋጽኦ ያደረገው እሱ ይመስለኛል። ፍቅርንማ ሚኪ ዝፈናት ይላሉ እዚህም ያለው እኛም እያልን ነው ያለና ፍቅር ሰው ቢኒ እንደም የሆነ ነገር ለመጠየቅ ካሰብኩ ሚኪ ነው የምልከው የሆነ ቃል አሰንጅ ሁሉም አው እንግዲህ ያው አሁንም እንደዛው ሙሉ ፍቅር ነው ዘፈኖች ደስ ይላሉ ልብ ያሞቃሉ እና ደስ ይላሉ ለአድማጩም ለዘፋኙም ለሁሉም ደስ የሚል ስሜት ስለሚፈጥር እኔ በበኩሌ የምመርጠው እሱን ነው ማንንም የማያጣላ በጣም የሚገርም በሰል ያለ ግጥሙ ማለት ሰለሞን ማን ነው ካሁን በፊት ሰርቶልሃል? ምክንያቱም በዛ ያሉት ግጥሞች እሱ ሙሉን ሊባል ይችላል እና የሚገርም ነው ደግሞ ላይ ነው አንድ ቃልና በማለዳ የሚላለ ሰለሞን ሳለ እሱ ላይ ነው ያለው። ሰለሞን ሳለ ገጣሚው ማለት በጣም የታወቀ ገጣሚ ምናልባት የግጥም ምሽቶችን የምትከታተሉ ሰዎች ካላችሁ በጣም እዛ ላይ ብዙ ትልቅ ከቨሬጅ ያለው ልጅ ነው እና መጽሐፍትም አሉት ብዙ እና በጣም ትልቅ ገጣሚ ነው። ጎበዝ ልጅ ነው። ከዛ ውጭስ? ከዛ ውጭ ቼን የሚለውና ደግሞ ከርሞ የሚለውን እሱ ደግሞ አንተነህ አክሊሉ እሱም በጣም ጥሩ ገጣሚ ነው። እንደ ምናልባት የመጀመሪያው ይመስለኛል ግጥሞቹ ዘፈን ላይ ሲሰሩለት። ከዛ ውጪ ጠየም እንዴት አንድ ሰሞን ሰገ ኖ ኖ ሳሚኝ ውስጠወራ ደግሞ የመስፍን ወልደ ተንሳይ መስፍን ወልደ ተንሳይ ማለት የአብዛኛውም አልበሜ ላይ ምን ሰርቷል አንቺ ምናምን ምንድነው አይወደኝ እየቀላቀልኩ ነው እዚህ እና ያዘ ለምታይ አይወደኝ አፋጀሽኝ ነው። ዋው እና መስፍን አክቹሊ አብረን ነው በዚህ በግጥሙ በኩል ይሄንን አንደው አብረን ነው ሪቫይዝ እንትን የሚያደርግልኝ እሱ ነው አብዛኛው። እዛ ውጪ ማን ነው ፍለጋ ደግሞ ከአንድ መጽሐፍ ላይ ነው የወሰድኩት ተሻገር የሚባል ገጣሚ ነው። አዎ ግን ገጣሚ ነው የዩኒቨርሲቲ አስተማሪ የሆነ ሰው ነው እና በኋላ ነው ደውልለት ዩኒቨርሲቲ አስተማሪ እንደሆነ መሆኑን ያወቅኩት። ከዛ ግን ትሰጊያለሽ የ
የሚጠፋኝ ነው እንዴ? ማነው ዋሲሁን? ዋሲሁን በላይ ዋሲሁን በላይ ብዙ ጻፍቶችን እየተጠቀምከው በጣም ጎበዝ ጎበዝ። በዚህ ማይታማ ሚኪ በጣም ዋሲሁን በላይ ጎበዝ ጻፊ ነው በጣም። ከገጣሚዎች ምናልባት ሴፍሻ እና ያልተጠቀምከው የሚለው ላይ ያው ዳዊት ተስፋ ያለ ዳዊት አለ። ዳዊት ባለፈውም ሰርቶልሃል አይደለ? ባለፈው አንድ ቃል እና ፕለስ 3 ዘፈኖች አንድ። ስለዚህ እንደ ብዙ ጊዜ ያው ካም በፊትም ቃለ መጠይቅ ሳረግልህ ለሁሉም ሴቶች አድናቆት ወደ ላይ ከፍ የሚያርጋቸው እንስራ ብዙ ጊዜ ሰራለክ በመሃል ደግሞ ይሄን ደግሞ ለባለቤቴ ስትላስተውሳለሁ በዚህ አዲስ አልበም ውስጥ ለባለቤቴ ዘፈንከው ዘፈን አለ ሚኪ? አይም ነው ኦ ለባለቤቴ ጠይም ጠይም ነው ከዛ ደግሞ ኦ እዚህ ላይ ሌላ ተከፍል የግርማ ብየን ዘፈን አለ ገና የተፈራ አንድ አዲስ በመልክሽ አይደለም እንዴ? በመልክሽ አይደለም ዋ በጣም የሚያምር ነው። እኔ የሰርጋችለትም ለሳይ ዘፈን ነው። ስለዚህ ልዩ ትዝታ አለ ማለት ነው ለዚህ ዘፈን? አዎ በጣም በጣም። ጋሽ ግርማን አሜሪካ ነገር አግኝቼው ነበርና ኦኬ ኦኬ እኔ ማግኝቶ ነበር እሺ። እና በጣም በቃ ደስ ይላል ኮጣቶች በቃ ለዚህ ዘመን ዘፋኞች ያለው አክብሮት ኦይ ነብግ ላይ ነው ደግሞ ያለው በጣም ደስ ያለኝ እኔም በዚህ ለሱ የተደረገ ትሪቢዩት ላይ ተገኝቼ ነበር። በጣም ደስ የሚል ምሽት ነበረው ኢነርጂው ነው ደስ ይላል። ይህ አዲስ አልበም አንድ ቃል በራስህ ዩቲዩብ ቻናል ብቻ ነው ወይስ ባለም አቀፍ መተግበሪያው ሲባል በየት በየት ይገኛል? አፕል ሙዚክ ላይ አለ ዋናዎቹ እንግዲህ አፕል ሙዚክ እና ስፖቲፋይ አለ እዛ ውጭ ላሉትም ያ ፓንዶራም ላይ አለ እንዲሁም ሌሎችም ላይ እንደ ዚር የሚተላሉ በጣም ብዙዎች ላይ አለ አማዞን ሙዚክ ላይም አለ። ደስ ይላል። እንዴ እኔ የመጀመሪያ ይመስለኛል አሁን በፊት አልበም ሲወጣ የከተማው ግርግር መብራት ላይ ምናምን አለው የሆነ አንድ ስሜት አለው አልበም ሲወጣ ሲዲ አዝዋሪው ምናምን አሁን ደግሞ ከዛ ለየት ተባለ ስሜት ነው አልበም የተለቀቀውና እስኪ ሁለቱን ልዩነት እስኪ ንገረኝ እንዴት ነው? አሁን የተሰማኝ የአየር ላይ ግርግር ወደ አየር ተቀይሯል የሳይበር ግርግር ነው። እንደውም መጀመሪያ ላይ ቀድሞ አፕል ሙዚክ ሚድናይት ላይ ለቆት ከዛ ላይ አንዳንድ ሰዎች አንስተው ቴሌግራም ላይ ማርገውት በቸፕተሩ ጥሩ አድናቂዎችም ስላሉ ወዲያው ቴክስት አረጋግልኝ ከዛ ገብቼ ሳይው አየደው ከዛ በጣም ለመልቀቅ ካሰብ ነው ሰዓት ኤርሊየር ለቀቅ ነው እኛምና ግን ጥሩ ሆነ ለበጎ ነው መቼም እና ትንሽ አሯሩጦ ነበር አየር ያየር ላይ ስራ ሲንተር ይላል ትንሽ ለየት ይላል እንደ በረራ ነው አደጋው የሚዘኝ ነው። በዚህ ቻጭር ጊዜ አው በዚህ ቻጭር ሰዓት በሰዓታት ልዩነት ነው እንቃለ መጠየቅም እናረጋውና የአድናቂዎች አስተያየት እንዴት ነው? በጣም ጥሩ ነው። ዩቲዩብ ላይ እንግዲህ የተከታተልኳቸው ነው እና የሚሰጡት አስተያየቶች በጣም ደስ ይላሉ የምር እና በጣም ብዙ አይነት ናቸው እንደነበረ ሁሉም ግን ያ በቃ ፍቅር ለታች ዘነ እንደገና አሁን ሴት ልንወድ ነው ያርግል እዚ አጠገቤ ላጤዎች ናቸው ያሉት ይዟቸዋል እንዴም ይዟቸዋል። እኔ ግን ማንሳት መፈልገው ቀደም ሚኪን በመግቢያው ላይ ያለ ነው በጣም አንጋፋ ድምጻውያን ቆንጆ አልበም ከሰሩ በኋላ መልሰው ሌላ አዲስ አልበም ለመስራት ይቸገራሉ በቃ ከዚ አቋሚ ወርዳለው ብለው ስለሚፈሩ እና ዳግምም በጣም ከፍ ባለ ስራ መምጣት ይቻላል የሚለውን ሰርተው ማሳየት እንደሚችሉ
እኔ በርግጠኝነት ይዋል በሙሉ አልሰማውትም ግን ሰሰማው እርግጠኛ ሆናለሁ አሉ ሙዚቀኞች ማለት ይቻላል ሙዚቀኞቻችን መቀጠል አለባቸው በጣም ጎበዝ ሙዚቀኞች አሉ አንጋፋዎቹ ግን የተወሰኑ ቆንጆ አልበሞችን ሰጥተው ይተዋሉ ሌሎች ስራዎችን በሰራ ምናልባት ካለውበት ደረጃ ወርድ ይሆን በሚል ስጋትና ሚኪ አንዱ አንተ ማሳያ ነህ ብዬ አስባለሁ በዚህና በርታለ ማለት ፈልጋለሁ ሌላው ደግሞ ምናልባት የቫላንታይንስ ቀንን የሆነ ፓተንት ምናምን ማስከበር ይችላል ምክንያቱም በየምሽት ቤቱ ምሽት ላይ ይሄ አበባዎች ፊኛዎች ምናምን ተደርገው የሚዘፈን ብቻ ነው ብለቀቀውና አሁን ኮስተር ብሎ መጠየቅ ይችላል አንቺ ታሊ ሁሉ እዚህ ጋር የዘንድሮን ቫላንታይን ለሚኪ ያዘፈን የሆነ ነገር ይዛችሁ ታከብራላችሁ አታከብሩ ምን ይሻላችሁ ሚኪ ካለና አከብር ይሳካላችሁ አሜን አሜን ትልቅ ሰው ምርቀን ብዙ ጊዜ ሚኪ ሙሽሮች ለሰርፕራይዝ ይፈልጉሃል ከዚህ ጋር ተገናኘ እንደው ምን የተለየ ነገር አጋጥሞ ያቃል ምን የምታቀው ነገር አለ ሚስተር አውት ብዙ ጊዜ እንግዲህ ሰርፕራይዝ በማድረግ ይታወቃል ያው እንግዲህ በተለይ የኔን ሰርግ ጨምሮ አዎ ያንተንም ሰርግ ሰርፕራይዝ የፍቅር ምርጫ እንዴት አደስ ተዘፍኗል እንዴ በፍቅር ምርጫዬ ተጋብተው ከተጋቡት ማል እስከዛሬ ድረስ ማንንም አልተፋታም የሚል ዳያና በጣም ደስ ይላል ዋው ስለዚህ የፍቅር ምርጫዬ አይነት ስራ ደግሞ በጣም ይወደድኩት ማለዳን ነው በጣም ለስለስ ያለ ደስ የሚል ስራ ነው የማን ነው እሱ ማለዳ የሰለሞን ሳለ ነው ግጥሙ ዜማው የኔ ነው ቅንብሩ የኪሩቤል ነው በጣም ቆንጆ ሰዎች የተሳተፉበት ስክት ያለ ልክ እየሰማሁት የሰርግ ላይ የሰርግ ቤት ድባብና ቧል ሲታየኛል አስበዋል አንተ አዎ እናንተ ራሱ አየኋችሁ አሁን እንደ ተያይዛችሁ ቧል ሳም እኔም በጣም ጆሮዬ ላይ ያደገብኝ ዘፈን ነው እና በጣም እየወደድኩት ነው የመጣሁት ለነገር ላይ አንድ ነገር ልንትን ልበል ሶስተኛው ማን ነው የወሎ ዘፈን ፍለጋ የሚለው እሱ ዘፈኑ መጀመሪያ እኔ ከኢንስትሩመንታል ነው ወደ ዘፈን የቀየርኩት የቶሚቲ ያ ብራዘርስ የሚል እና ቤዝ ላይኑን ወድጀው ይሄ ነገር ባክ ፍቅር ሊዘፈን ላድርገው አልኩት እሺ አለኝ ከዛ እሱ ላይ ተመስርቼ ዜማ ሰራውና እንዴት በጣም እንደሆነ እኔ በጣም አንዱ ከምወዳቸው ዘፈኖች ውስጥ ነው እና እሱም ሰምቶት እርግጠኛ ነኝ ነገር የኔ ነው አለ በጣም ተቀይሯል እና የሚገርም 7 አመት ሆኖታል ከተሰራ ዋው 7 አመት ዋው ምን ያህል ዘፈኖችን ሰራ ምክንያቱም ብዙ ዘፈኖችን ሰርተ ከነዛ ማህል በጣም ለመምረጥ ተቸግረ እንደነበር አስተውሳለሁና በቁጥር ታስተውሳለህ በጣም በርካታ ዜማና ግጥሞች አሉ ለምሳሌ አዎ ዜማ ነው እንጂ ብዙ ሰራው መጨረሻ ልክ እኔ ማረገው ምንድነው ወደ ስቱዲዮ ሶስዳቸው በጣም መርጬ ነው የሚያስተው እና 16 ዘፈን 17 ዘፈን ነው የገቡት ከ17ቱ ነው ከተጣርቶ 15 ሆኖ ከ15ቱ ደግሞ እንደገና 13 ሰሞኑን ቀናነስኳቸውና 13 እንዳይበዛባችሁ ስለዚህ ከ17 ወደ 13 ዝቅ አለ ማለት ነው ወደ 15 ከዛ ወደ 13 አቤት የተዋቸው ስራዎች ራሳቸው ለኛ ይሰጣል አረ ሚኪ ለኛ ይሰጣል የተወቃቸው ይሰጣል ጸባይ ታይቶ የተዋቸው እንግዲህ አንዳንዴ ብቻቸውን መቆም የሚችሉ የሆኑ በሚል አንዳንድ ከአልበም ጋር ቢወጣ የሚጎብዙ አለ አንዳንድ ደግሞ ብቻውን መሆን የሚችል አለ እና ብቻ መሆን የሚችሉትን ያወጡዋል
ስለ ቅንብሩ ደግሞ እንግዲህ አሉ የተባሉት ትልቅ ጋላክቲኮ ሊባል ይችላል ራሱ ሚካኤል ኤንዲ የኔ ልጅ አለ ያ ኤንዲ ሰይፉ ቤቢስ ራሱ ኪሩቤል አለ በጣም እንግዲህ ድምጹን እየሰማው ብዙ ጊዜ ይሄን እንትና ብዬ የመለየት ነገር ነበር አሁን ግን ተመሳሳይ አይነት አቋም ላይ ናቸው ባንተ ስራ ዝም ሳይውና ቀለማቸው ራሱ በጣም በሚገርም ሁኔታ ለየት ባለ መንገድ እንደመጡ ነው የሚሰማኝ እንግዲህ ያ አጥማቸው ነው የሚሰሩልኝ አንደኛ አንዳ ሬንጀር መጀመሪያ ዜማ ነው ዜማው ለኮርድ የሚመቻቸው ለሪትም ሪትሚካል ኮንሴፕቱ ወደም የሚመቻቸው ሲሆን በነፃነት ይሰራሉ ከዛ ሬ ደግሞ በፍጹም ሰርተው እስከሚጨርሱ ድረስ ምንም አያቀል ያልገባም ሰርተው ከጨረሱ በኋላ ነው ሲጋ እንዲህ ቢሆን ማለትም ካለብኝ የምለው እና ነፃነቱን በጣም ነው የሚሰጣቸው መጀመሪያ ላይ ባይሆን ዳይሬክሽን ነው በዚህ አቅጣጫ ይህን እንዲመስል እላለሁ ግን አሁን በዚህ እንትን ያው ሁሉም ራሳቸውን የቻሉ በጣም መልካም መልካም ጎበዝ ልጆች ስለሆኑ ጥሩ አድርገው ነው የሰሩት በእውነት አሁን ከባክግራውንድ የምትሰማው አሁን ከአይምሮ ጓዳው እየሰማሁት ነው ለየት ያለ የሱ ኤንዲ ነው ደስ ይላል በጣም ትንሽ ያው ብዙዎችም አስተያየት ሰጡ ሰምቻለሁ ባልጠበቅኩ አይነት መንገድ ነው የመጣው ሚኪ የሚል አስተያየት ስለያየው ነው ከባድ ነበረ በእውነት እንግዲህ ሌላ የከበደን ነገር እንግዲህ እያየሁት ያለሁት ድሮ በፊት እንዳወጣሁት ልክ ለአንድ አሳታሚ ትሰጣለ ልክ ከዛ በኋላ በአብዛኛው ሄዴክ አሳታሚ ነው አሁን ግን ከመጨረሻዋ እስከዚችኛዋ ደቂቃ ድረስ የኔ ሄደክ ነው እና በእርግጥ የሚያግዙ ልጆች አሉ ብዙ እንደርስታቸው እና እንደዛም ቢሆን ግን በቃ ስቲል እስከዚችኛዋ ሰዓት ድረስ ሁሉ ኢንቮልቭ ነኝ አዎ በአንድ በኩል ደስ ይላል በሌላ በኩል ደግሞ ትንሽ የስትረስ ርቀቱን ጨምሮብናል ያው ቼካሉ በኋላ እንግዲህ የስለስንበት በጣም አሪፍ ነው ወደ ደሞ ስራ ስለሆነ ምን አሉ በኋላ ቼካሉ በኋላ የምን ወደ ኋላ ነው ቼክ ነው እሳ ቼክ የፈረስ ማቅተውት ቼክ እንጂ ቼ ማቅተውት ሰጋሪ ነው ታየኛ ቼ ቼ ተዘጋጅቷል እያየው ነበር ብዙዎች ያው ሰብስክራይብ ያደረጉ ነው ዩቲዩብ ቻናልህን ባንድ ጊዜ ለውጡንም እያየው ነው ደስ ይላል በጣም ደስ ይላል አሁንም ሰብስክራይብ ያርጉ ይቀጥሉ አዎ ከተነ በሶሻል ሚዲያ እንግዲህ በተለይ ቲክቶክ ላይ ብቅ ትላለህ ቲክቶክ ላይ የሞቃለ ይመስለኛል ከዘመኑን ወደ ዘመኑ ተልደ ጣጋጣጋ ማለት ጀምሯል ለስ ይግድ ነው አሁን እኛማ ዘመኑን መዋጀ ግድ ዘመኑን መምሰል አሁን ግድ ነው አየር ላይ ወተነል ነው ስለዚህ ሚኪ ደረጃውን የተጠበቀ ስራ ስለሰጠን እናመሰግናለን እንግዲህ እንኳን ደስ አለ ለአመታት የለፋበት ስራ ወጥቷል የሚካኤል ናቂዎች በአጠቃላይ ዛሬ ደስ ብሏቸዋል በራሱ በሚካኤል በላይ ነው ዩቲዩብ ቻናል ላይ በመግባት በአዳዲስ ስራዎቹ ተደሰቱ ይያልን ነው አንተ የምትላቸው ነገር ካለ ምክንያቱም ቼልንል ነው እሺ እኔም በጣም ነው ማመሰግነው ታም እያየሁት ያለሁት ነገር በጣም ነው ልብ የሚያሞቀው ዋናው አልቀነስኩም በዛው ደረጃ ነው እየመጣ ያለው የሚሉ ደግሞ የበለጠ ልቤ ነው አንዱ የሚያስፈራ ነገር እሱ የፈለገ ኮንፊደንስ ቢኖርም የማይክሮፎን ኮንፈርሜሽን ስታገኝ ደግሞ የበለጠ ደስ ይላል እና አሁንም ስሙ አድምጡ በደንብ ለፍተንበታል እና ለምስጋናው እንግዲህ ሌላ ጊዜ ከፋ ያለ ጊዜ ስናገኝ እናመሰግናቸው እናመሰግናለን አዎ በ0971568 እንግዲህ የመጡትን መልእክቶች እያየው ነው ሚኪ አንተ ማድነቅ
እንግዲህ አንተን በማድነቄ ሁሌም ማላፍርም ደረጃውን የጠበቀ ከፍ ያለ ስራ ስለምትሰጠን እናመሰግናለን የሚላስተያየት ስላየው እንግዲህ ከመላእክታችን በፊት ልንገርህ ብዬ ነው። አሁንም እንደዛ ተመሳሳይ ሐሳብ ነው ያለኝ። መልካም አመሻሽ ሚኪ። አሜን አሜን ስለላችሁ። ቼካሉ በኋላ ቼ ነው ቼ ነው ቼ አያይዝ አያይዝ ግን ቼ ሌላ ቃል ነው የሚመስለው። ቼካሉ በኋላ ቼ አሁን ደርሰናል።